ወለስ ጋብሮ ይሰሩ አሉ ንጋሽ ጥላውን ገሰሰ አልበም ሰርተዋል ከጋሽ ሙልቀን ከኛ ጋር እነሱ እንግዲህ ከኛ ጋር ብዙ ይሰሩ አሉ ለምሳሌ ነጥ ከነጥላውን በፊት አለማየው ጎርቦር ከኛ ጋር ሰርቷል አበበ ተሰማ ከኛ ጋር 45 እቺ ሁለት ትንሽ አሻክላ ሁለቱ ሰርቷል ከዛ ሙልቀን ሰርቷል ሙልቀን ጋሽ ሙልቀን አዎ እና ጥላሁን ገሰሰ ካንድም ሁለት ሾለ ያነጭ ይጣላል እሱ ሁሉ ከኛ ጋር የተሰራ ነው አስቴርም ከኛ ጋር የሰራቸዋል አስቴራውቀም ሰርታለች አዎ ማህሙድ አህመድ ከኛ ጋር የሰራዋል ወብሸትም ፍሳ ጌታቸው ካሳ ምን ሁሉ ከኛ ጋር ብዙ የሰሩ ሰዎች ነው በጣም ብዙ ስራዎችን ሰርታችሁ ነበር በኋላ ላይ ግን አሜሪካን ሄድክ አሜሪካን ሄደህ ደግሞ ምናልባት ታሪክን ሳይ ለብዙዎች ትምርት ተሰጣል ምለው የጋሻሉ ታሪክ በታክሲ መንዳት ስራ ላይ ተሰማራህ እነት አዎ በታክሲ የነዳህ አንዲት ጋዜጠኛ አገኘችና እኔ ሰማሁትን ታሪክ ነው ታጣራልኛል አንተ መኪና ውስጥ ታክሲ ውስጥ ሙዚቃ ስትለማመድ አይታ ያን ታሪክ ለህዝብ አቀረበችውና ዝነኛ ያደረገችው ወይም ደግሞ ሰዎች ስላንተ እንዲያስቡ እንዲህ አይነት ታለንት ያለው ትልቅ ሙዚቀኛ እንዴት ከሙያው ባሻገር ይሄን ነገር ያደርጋል በተለይ ታክሲ የነዳህ ሙዚቃ መለማመድ አስቸጋሪ ስለሆነ በሚል አርቲክል ጻፈች የሚባል ወሬ ሰምቼ ነበር እነት ነው ተዛብቷል ለምን ዋናው አሁን እንደ እዚህ ደረጃ ላይ ደርሰኝ ይችላል የኦሰም ኦሰም ቲፕስ ፍሮም አፍሪካ የሚል ብራያን ሽንኮቪች የሚባል ሰውዬ እዚህ ለጉብኝት መጥቶ ባህር ዳር የሆነ ሱቅ ገብቶ የኔ ድሮ የሰራሁት ሸሞን ማና የሚባል ሙዚቃ ካሴት ገዝቶ ሄዶ በዛ ላይ አገኘ። ከዛ በኋላ ያ ሙዚቃ በሚወጣበት ጊዜ ሲቲ ፔፐር የዋሽንግተን ዲሲ ጻፈ፣ የዋሽንግተን ፖስት ጻፈ። የዛን ጊዜ ከቮይስ ኦፍ አሜሪካ አንድ የሆነች የቮይስ ኦፍ አሜሪካ የቴሌቪዥን ፕሮግራም ምታዘጋጅ ሰው እኔ ቤት መጣችና እንደዚህ ኢንተርቪው ስታረገኝ በመሐከል ላይ ፒያኖ ተጫወትልኝ አለች ማለት ነው። ይሄ ምታየው ላይ እንደዚህ ማለት ነው። እና አሁን ፒያኖ ሲጫወትላት ሴትዮዋ እንግዲህ ታክሲ ስትነዳ ረጅም ሰዓት መንዳት አለበት። አዎ ገንዘብ ለመስራት ማለት ነው። ባጭር ሰዓት ውስጥ ብዙ ገንዘብ አይሰራም። ስለዚህ ከ12 እስከ 13 ሰዓት የምትነዳ ሰውዬ በታክሲ ቢዝነስ ላይ ያለ ሰውዬ እንዴት አድርገህ ነው እንደዚህ መጫወት የቻልከው? ምን ሰዓት ኖሮ ነው የምታጠናው? ስትለኝ እኔ እንኳን መናገር አልፈልግም ግን መኪና ውስጥ ኪቦርድ ይዤ ዞራለሁ በባትሪ መሰራ ኪቦርድ አለችኝና ያን በዛ ነው ማጠናው ስላት እንደዚህ አይነትማ ነገር ካለ ለኔም እንደው እንዲህ አይነት ሰው ማግኘቱ ለራሴ ለፕሮሞሽንም ይረዳኛል ስለዚህ መጥቼ ማንሳት አለብኝ አለች እኔ ዳላስ ኤርፖርት የኤርፖርት ታክሲ ነው የምነዳውና እዛ መጣ ያው እንዴት እንደማጠና ሁሉ ነገር አወሳችሁ ቀረጻችሁና አወጣችሁ ከዛ በኋላ የምክንያቱም ሴትዮዋ የደነቃት ወድ ነው እስከዛሬ ድረስ ሙዚቀኞች እኛ ምናቀው ቤዝመንት ውስጥ የሚያጠኑ ነው ቤታቸው ውስጥ እንጂ ታክሲ ውስጥ አንተ ታክሲ ውስጥ የምታጠናው ተሳፋሪ እስኪመጣ ድረስ ነው አዎ ተፈረደ እንግዲህ አንድ ሰው አደርስና ስመለስ ወዳ ለሚቀጥለው ትሪፕ ያድ ሰዓት ወይ ኩል ሰዓት ተቀመጣለሁ ማለት ነው በመቀመጥበት ሰዓት ቁጭ አንዳንዱ ወክ ያረጋል አንዳንዱ ያነባል አንዳንዱ ሁሉ በየራሱ ፍላጎት ያረጋል አንዳንዱ ቁጭ ብሎ ይጫወታል ስለዚህ እኔ ደግሞ ኪቦርድን ከትራንክ ውስጥ አወጣና በኋላ ወንበር ላይ ቁጭ ብዬ አጠናለሁ ማለት ነው ዋው ኦኬ ነው እና ከዛ በኋላ ይሄ ነገር እንደዚህ አይነት ነገር የሚፈጠር ኬት እንደሆነ ማወቅ ስለምትፈልግ ያንን አረጋች በዛው ምክንያት የዋሽንግተን ዲሲ የታክሲ association የሚባል አለ የነሱ የራሳቸው ሬዲዮ ስቴሽን አለ እነሱ ደግሞ እንደዚህ አይነት ለካ አካባቢያችን ላይ ለካ እንደዚህ አይነት ለራሱ ታይሙን ሰጥቶ ሙዚቃ የሚያጠና ታክሲ የሚነዳ ሰው መኖሩን አናቅም ብለው የነሱ ደግሞ እንደገና ለሌላ ኢንተርቪው መጡ ማለት ከዛ ሁሉም በቃ ቀጠለ ተከታተለ አሁን በቃ በማኔጀር ምን ምትንቀሳቀስ በ ተፈልገህ ማትገኝ ሙዚቀኛ ሆነሃል? አይ ሱፍላይ እንኳን ብዙ ማለት ነው ግን በያው አሁን አውሮፓ አሜሪካ የተለያዩ ቦታዎች ላይ ኮንሰርት ሰጣለ። አዎ ብዙ ኮንሰርት ሰጣለሁ ምክንያቱም እኔ ማናጀሮች አሉኝ ኒውዮርክ አንድ ኤጀንት አለኝ
እና ፎሎ ባንዶች ደግሞ ነጮችና ዛው ከኒውዮርክ ሙዚቀኞች ደግሞ ካብሮን የሚሰሩ አሉ። ሰባት ነን። ዩሮፕ ደግሞ አንድ ሌላ በርሊን ጀርመን ውስጥ ደግሞ እንደዚህ ኤጀንት አለ። እዛ ደግሞ ትሪዮ ሆነን እንሰራለን። በየቦታው ነው አሁን እንሰራው። ብዙ ጊዜ አሁን እዚህ ዝነኛ የነበሩ ሰዎች እንዳንታውን በሙዚቃው ዓለም የነበሩ ታክሲ የሚነዱ ወይም ደግሞ በትራንስፖርት ዘርፍ ላይ ተሰማሩ ብዙ ሰዎች አሉ አሜሪካን። ያው እንግዲህ በዚህ ሀገር ኑሮ ሙያ ለማትሰማራበት የተለያዩ ምክንያቶች ይኖራሉ አሜሪካን። እንደውም አንድ ስሙን ማልጠራው በጣም ታዋቂ ዘፋኝ አሜሪካን ሀገር ውስጥ ታክሲ ይነዳል። ስሙን አልነግራችሁምና የሆኑ ልጆች ከኢትዮጵያ ሄደው ያዩታል። ሲያዩት እንዴ አሉ። በቃ ስሙን ጠርተው እንዴ ታክሲ ይነዳል ምን ነው ምናምን አሉት። ከዛ ጠና ብሎ ያያቸው እኔን ነው። አዎ አንተ እናቀሃልን እኮ ታዋቂ ዘፋኝ አይደለ እንደ ኢትዮጵያ ታክሲ ትነዳለ ሲሉት አነሰ ባስልንዳ ሙያ ክብር ነው። የትኛው ሙያ ይከበራልና አሁን ብዙ ኢትዮጵያም ውስጥ ሊሆን ይችላል ወይ አሜሪካንም ሊሆን ይችላል በተለያየ ታክሲ ስራ ላይ ይኖራሉ። ግን ሰው እስኪመጣ ያለችዋን ሰዓት ባልባል የሚያጠፉ አሉና ለነሱ ምን መከራለ ካንተ ልምድ? እኔም መከራው ምንድነው አንድ ሰው ለሚወደው ነገር ወይንም ስሜቱ ላስገደደው ነገር መሆን ፈልጋለሁ ለሚለው ነገር ያንን ለዛ ደረጃ ለመድረስ ለምሳሌ እኔ እዚህ ሀገር ሆኜ ከዋሊያስ ባንድ ጋር ከመሄድ በፊት ኦልሞስት በየቀኑ ነው ሂልተንም ዋብሸበሌም ቬነስ ክለብም በየጊዜው ነው የምንጫወተው እና ሌላ ስራ አንሰራ ሙዚቃ ብቻ ነው የምንሰራው። እሺ ግን ወደ ውጪ ስትወጣ እንዲህ አይነት ነገር በሚመጣ ጊዜ ሙዚቃውንም ሌላውንም ስራ መስራት የስራ ትንሽ የለው እስካመጣ ድረስ ዋናው ምንድነው ያ የምትፈልገውን ነገር እስክታገኝ ድረስ ዝም ብለህ ቁጭ ብለህ ብታየው አታገኘው። ስለዚህ እዛ ለመድረስ ደግሞ ምን ያስፈልጋል? ገንዘብ እርዳታ ያስፈልጋል። ዝም ብሎ ቁጭ ብሎ ከሰማይ ላይ የሚወርድ ነገር የለም። ፖይንቱ ምንድነው በስራ አለማፈር። እኔ ብዙ አይነት ስራ ሰርቻለሁ። የታክሲው ገኖ ተወራ እንጂ እኔ ብዙ አይነት ስራ ሰርቻለሁ። ለምሳሌ ከዋዳስ ባንድ ከቀረሁ በኋላ ባስቦይ ሆኜ ሰርቻለሁ። ምን ማለት ነው ባስቦይ ማለት? ይሄ ሬስቶራንት ውስጥ ሳር ተሸክመው ወስደህ ማጠብ። ኦ አልቆየሁበትም ሰርቻለሁ። እሺ ምን ባርቴንደር ሆኜ ሰርቻለሁ። ባርቴንደር ያው መጠጥ መቀመም ምናምን። አዎ እሱ ሰርቻለሁ። ናይት ክለብ ውስጥ ደግሞ እንደው ከኔ ጓደኞች ጋር ሞገስ አብቴና እኔ ሳክሶን የምጫወተው እና ታምሮ አየለም ጓቤዝ የምጫወተው ናይት ክለብ ካፍተን ደግሞ ናይት ክለቡን ደግሞ በየተራ ማኔጅ አድርገን ሰርተናል። ዋናው ምንድነው ከዚህ ከሀገር ከወጣ አንድ ሰው ያንን ነገር የዛን አገር ሲስተም ውስጥ መግባት አለበት። እኔ ሙዚቀኛ ነኝ ክራባቴን አስሬ እንዲህ ብዬ እንደዚህ ብዬ እዛ ብላቸው ስለኔ ማንም ሰው ጉዳይ አይደለም። ዋናው ምንድነው የክፍያዬን የቤት ኪራይን የመኪናም ካለኝ የመኪናም ምንም ነገር ብቻ መክፈል አለበት እንጂ እንደዚህ ብትል ስለ ሀገርህ ብታወራ እነሱ ቢፈልጉት ገንዘባቸው ከየትም አምጣው ምን አው አንድ ሰው ምንም ይስራ ዋናው ገንዘቡ ነው። አው ዋናው ራስህ። ስለዚህ አሁን ኢትዮጵያ ውስጥ አሁን ከነጋጅ ጥላሁን ጋር የሰራ ከናሲራ ወቀ ጋር ሙዚቃ ከነበርክ ዋሊያስ ባንድ ትልቅ ባንድ ነው። ሮሃ ባንድ፣ ዋሊያስ ባንድ፣ ዳዲሞስ የተባለ የሚጠራ ስምና የዛ ባል ሆነ ዋና ሰው ሆነ ከሄድክ በኋላ አዛ ዝቅ ብሎ መገኘቱ ወይም ደግሞ እዚህ ከነበረው ክብር ማማ ላይ መውረዱ በጊዜው የፈጠረብህ ስሜት ምን ነበር? ምንም አልፈጠረብኝ። ይልቅ አድ ማይረሳ ፓርት ምንድነው እንደቀረው የሥራ ፈቃድ አልነበረ። እሺ እና የዛን ጊዜ ምን ተፈጠረ? አንድ ጓደኛዬ እንደው አንድ ዋን ቤድሩም ለቀው ልጅ ነው ሌላ ስቴት ማለት። እሺ እዛን ጊዜ የቀረው አካባቢ ነው ጓደኛም ብዙም እስከዚህ የለም። አንድ ምሽት አስታውሳለሁ እኔ የኖርኩት እዚህ ከፋሚሊ ጋር ነው ከእናቴ ከእህቶች ከምናም ጋር ነው በብዙ ቤተሰቦች ጋር ነው የኖርኩት። ብቻ እንቁላል ጠብሻለሁ ምግብ እና እዛ ባዶ ቤት ውስጥ ቲቪ የለም። አንድ ሆነች እቺ ምታክል ሬዲዮ ብቻ አለች። የዛን ጊዜ ገብርኤል ምስክሬ ነው አለቀስኩ። ልክ ከዛም በኋላ ቆረጥኩ። በቃ እንደማልመለስ አውቅ በቃ የሚፈልገው እንትን ውስጥ ገባሁ ማለት ነው። ስለዚህ አሁን ታበስላለህ? ትንሽ ብዙም አይደለም።
አሁን ግን ትንሽ ባዶ ቤት ውስጥ ቢዘጋብ በረሃብ አትሞት። አሁን ቀረ ያማ አለፈ እኮ እንደው ለነገሩ ለጨዋታ ያህል ከሀገር ስትወጣ ችግር ያጋጥማል። የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ። ብዙ ነገር እንደው አንዳንድ ብዙ ሰዎች እኮ ውጪ ወጥተው ትንሽ ለቀቅ የሚያደርጉም አሉ። ማለት በቃ ትንሽ መዘባረቅ ይጀምራሉ። ኑሮ መጋፈጥ የማይችል ሰው አለ በተፈጥሮ። አንዳንድ ሰው አለ መንፈሰስ ይደነግጣል። እና እንደዛ መሆን የለበትም። እንደው አሁን እዛ የሚሰራውን ስራ በተወሰነ መጠን እዚህ ብንሰራ ማለት አሁን እዚህ አበሻ በደንብ ሁሉ ነገር የሚሰራው ሲወጣ ነው ይባላል። ለምንድን ነው እዚህ ግን ማንሰራው? ምን ይመስላል? ይሄ ትንሽ ለእኔም ከበድ ያለ መልስ ነው። ጥያቄውም ከበድ ይላል። እኔ ግን እንደሚመስለኝ የአሁኑ ጀኔሬሽን ከኛ ጀኔሬሽን ለየት ያለ ነው። በእኛ ጀኔሬሽን ጊዜ እውነቱን ለመናገር ስራ ይናቃል፣ ፕሮፌሽን ይናቃል። እኛ ሙዚቃ እኔ ሙዚቃ በጀመርንበት ጊዜ የሴት ጓደኛ እንኳን ይዞ ለመታየት ይከብደናል። ለምን? ቤተሰቡ ያ ቤተሰብ ሙዚቀኛ እንኳን አይሉንም፣ አዝማሪ ነው የምንባለው። ማሲንቆ የሚምታ አኮርዲዮን የሚጫወት ምንም ይደብድብ ይዝፈንም አዝማሪ ነው። ከበሮ የሚጫወት አዝማሪ ነው። ሳክስፎን የሚጫወት አዝማሪ ነው። ይዝፈንም አዝማሪ ነው። ሁሉም ነገር አዝማሪ ነው። እና ያ ስም እንደ ንቀት ነው የሚታየው። እና በዛ ምክንያት ብዙ ችግር ያጋጥማል። በሌላም በኩል ደግሞ ስትሄድ ለምሳሌ ቀጥቃጭ የሚባል አለ፣ ምናምን የተለያየ ስም ያለው ስራ አለ። እና ያንን ላለመስራት ሰው የሰውን አፍ በመፍራት ምክንያት ብዙ ነገሮች ማድረስ ሲገባን ትንሽ ተጎትተናል። አሁን እንዳየሁት ግን የአሁኑ ትውልድ የእኛ አይነት ትውልድ አይደለም። ሙዚቃ እንደምታወት ነው እንግዲህ፣ ምንም ምስክርነት አልፈልግም። ስለዚህ አሁን በፊት ከነበረው ትውልድ የአሁኑ ትውልድ ለስራ ክብር አለው እያልከኝ ነው? እንዳየሁት ለስራ ክብር አለው። ጥሩ ሁኔታ ነው ያለው። በዚሁ መቀጠል ነው። መሰደዴ ጠቅሞኛል ትላለህ? መሰደዴ ጠቅሞኛል። ምክንያቱም የስራን እና የተለያዩ ነገሮችን እንዳመዛዝን ከሀገር ከኢትዮጵያ ከሀገሬ እና ከውጭ ሀገር ጋር ያለው ልዩነቱን ለማወቅ እንዲረዳኝ ብዙ ነገር አስተምሮኛል። ያምስ ያስተማረኝ ጉዳይ ደግሞ ለመጥፎ ሳይሆን ለጥሩ ነገር ያስ ምናልባት አሁን ይሄ መልስን ቤት ሆኖ የሚመለከት ሰው አሀ መሰደድ ለካ ጥቅም አለው ቢል ተሰደዱ ትላለህ? ተሰደዱ አልመክርም። ተሰደዱ አትልም? ተመሰደድ በሰው በሚፈልገው አይነት መንገድ ይሄድ እንጂ ዝም ብሎ መሰደድም አንዳንድ ጊዜ አደጋ አለው። ለብዙ መጥፎ ነገር የሚያጋጥምበት ጊዜ አለ። አሁን ለምሳሌ የስራ ፈቃድ የማይገኝበት ጊዜ አለ። አንድ ሰው ስራ ፈልጎ ስራ ፈቃድ ካላገኘ መስራት የለበትም። እዛም ሄዶ የሰው ሸክም ነው የሚሆነው። ስለዚህ ዝም ብሎ ተሰደዱ እኔ በኩል ካፌ የማይወጣም። አሁን እንግዲህ ከትላልቅ ሙዚቀኞች ጋር ሙዚቃ ስራ ታቀርባለህ። ያንተን ስራ ያንተን አድናቂዎች ለማሰብ ኢትዮጵያ ውስጥ ኮንሰርት አላሰብክ? ምክንያቱም አሁን ውጭ የሚታበድልህ ሙዚቀኛ ነህ። አሁን እንግዲህ ይሄን ነገር እንዴት ነው የምሰራው? እኔ በራሴ ከሰዎች ጋር የምነጋገረው ስራ አይደለም፣ በኤጀንቶቹ። ኤጀንቶቹ አሁን ባለፈው ጊዜ ትንሽ ጠቅሰውልኝ ነበረ፣ ምናልባት እዚህ ኮንሰርት እናዘጋጃለን ብለዋል። መቼ እንደሆነ ግን አላውቅም። አሁን ከድሮቹ ዋሊያስ አባላት ጋር ትገናኛለህ? አዎ እንገናኛለን። እዛ እዚህም አሁን ለምሳሌ ዮሐንስ ተኮላ ትራምፔት ተጫዋች፣ እንደውም ከእሱ ጋር ነው ያለሁት። ግርማ በየነ አለ። በቀደም ባለፈው ጊዜም በስልክ ሁሉ ተገናኝተን እንገናኛለን። ተማረም እንገናኛለን፣ ሁላችንም እዛም አሜሪካ ያሉትም እዚህም ያሉትም እንገናኛለን። እና የድሮውን ዋሊያስ በአዲስ መልክ የማዋቀር ሀሳብ የለም ወይንስ በቃ ተገንጥለህ አንተ በነጮቹ ዓለም ላይ ነው በቃ ወደዚህ ማሰብ አትፈልግም? አብሮ የመሰብሰቡ ነገር ሁላችንም ጭንቅላት ውስጥ አለ። ግን ምንድን ነው ያለው ችግር አሁን በአሁኑ ጊዜ? አንደኛ ሁሉም ሙዚቀኛ በሙዚቃ ዓለም ውስጥ አይደለም ያለው። ግማሹ በሌላ ቢዝነስ ውስጥ ገብተዋል፣ ግማሹ የተለያየ ኑሮ ጀምሯል። እና ቢሆን ደስ ይለኛል፣ ግን የሚሆን አይመስለኝም። ቢሆን ደስ ይለኛል። የእናንተን ዘመን አስበው፣ አሁን የሚወጡትን ዘፈኖች አስብና እስኪ እንደ አንድ ሙዚቀኛ
ሁለቱን አነጻጽርልኝ። ሙዚቃ በርግጥ ደረጃውን ተብቆ አድጓል ወይስ በእናንተ ዘመን ነበር እድገቱ ጥሩ የነበረው? የሙዚቃው የሙዚቃ እድገቱ አንድ መጠቀስ ያለበት ምንድነው? ሙዚቃን ሁለተኛው ነገር ለመነጋገር ከተፈለገ የኛ ጄነሬሽን ነው ኢትዮጵያ ሙዚቃ ቀየረው። ምክንያቱም እኛ ግዜ እንግዲህ ከኛ በፊት የነበሩት ሙዚቀኞች ለምሳሌ ክብረ ዘበኛ ጦር ሰራዊት ብሔራዊ ቲያትር ትልቅ ባንድ ነው የነበረው። እኛ ስንመጣ ይሄ የትንሽ ሆኖ የመስራት 5 ሰው ሆኖ 6 ሰው ሆኖ የመስራት ነገር እኛን ነው ያመጣነው። እና ያ እድገት እየቀጠለ ሄደ። ለምን እኛ እንትን አለን ውድድር አለብን። በዩናይትድ ክለብ በምትጫወትበት ጊዜ እዚህ ጋር አንድ ባንድ አለ፣ እዚህ ጋር አንድ ባንድ አለ። ውድድር ነበር። አዎ፣ በውድድሩ ላይ ምንድነው የምናደርገው? እኛ ሁዲህ አሁን ለምሳሌ አስታውሳለሁ ዋላስ ባንድ በአጠቃላይ የውጭ ሙዚቃ ይሄ የዌስተርን ሙዚቃ አዲስ ሸክላ ወጣ ከተባለ ዋላስ ባንድ ጋር ነው የሚገኘው። እና በዛን ጊዜ የነበረው ትውልድ ያንን ሙዚቃ እኛ ጋር ሰፍቶ ይመጣል። አሁን እኛ ምን እናደርጋለን? እንግዲህ አንዳንድ ጊዜ የኢትዮጵያ ሙዚቃዎች የተመረጡ ሙዚቃዎች እናወጣና ልክ በዛ አይነት ስታንዳርድ አሬንጅ እናደርጋቸውና እንጫወታቸዋለን ማለት ነው። ያ ነው አሁን እንግዲህ እየተቀየረ የመጣው ይሄ ነው። ይህ ማለት ግን የኢትዮጵያ ሙዚቃ ላይ ሌሎቹ ለውጥ አላመጡም ማለት አይደለም። አምጥተዋል፣ ሁሉም በየቦታው አምጥተዋል። ክብር ዘበኛ አምጥተዋል፣ ጦር ሰራዊት አምጥተዋል። እያንዳንዱ የነበረው ሙዚቀኛ የራሱን ችሎታ ለኢትዮጵያ ሙዚቃ መሻሻል አቅርቧል። ይሄድና በአሁኑ ጊዜ እንዳልኩት ያ ሳይክል ነው የአሁኑን የሙዚቀኞች ይዞ ያለው እኔ እንደማውቀው እንዳየሁት ማለት ነው ወይም እንደሰማው። ስለዚህ የአሁኑ ደረጃ ላይ ሁለት ነገር ነው የማየው። አንዱ ሙዚቃው ተቀይሯል። ምክንያቱም የተቀየረበት አንዱ ዋናው ምክንያት ቴክኖሎጂ ነው። በእኛ ጊዜ ቴክኖሎጂ የለም። ፒያኖ ነው የምደበድበው፣ አኮርዶን ከሆነ አኮርዶን ነው የምትቆለጥተው። አሁን ሁሉ ነገር ቀለል ብሏል። በቃ ሁሉ ነገር ኤሌክትሮኒክስ ነው። አንዱ ነገር ተከተዋለ ይጫወትላ ምናምን ነው እና ያ ለውጥ አለው። በአሬንጅመንት ደረጃም ስታስበው አሁን ብዙ ሙዚቃዎች መሰማቸው አሉ። ብዙዎቹ ሙዚቃዎች አሬንጅ የሚደረጉት በኮምፒውተራይዝድ በሆነ ሲስተም ነው የሚደረጉት። አንዳንድ ጊዜ ጥሩ ነው ቴክኖሎጂ መከተል፣ ግን ደግሞ ትንሽ ላይቭ ሰው አስገብቶ ማሰራት ደግሞ የበለጠ ጥሩ ነው። ለምን? አንደኛ በአሁኑ አንድ ሰሞን ያ ስታይል ነበር፣ በኢሮፕም ቤት ሞቶ በአሜሪካም ስታይል ነበር። አሁን ግን እየቀረ አሁን ያ የማሽን ስራ እየቀረ አሁን ላይቭ ነው ሰው የሚፈልገው። አሁን ለምሳሌ ብትሆን እኔ ኦርጋን እጫወታለሁ፣ እንግዲህ የምታወቀው በኦርጋን መጫወት ነው። አሁን በየሀገሩ ሾው ስሰራ እንግዲህ ቫራይቲ አለኝ። አኮርዲዮን አለ፣ ኦርጋን አለ፣ ፒያኖ አለ፣ ምናምን አለ። እና በዛ ጊዜ ልክ አኮርዲዮኑ ሳነሳው ሰው የሚጮኸው እና ነጮቹ ራሳቸው ይደንቁኛል። ያ የተረሳ መሳሪያ ስለሆነ አሁን ማኑዋል ነው የምንጎትተው። የኦርጋን ውስጥ የአኮርዲዮን ሳውንድ አለ፣ በእሱ መጫወት ይችላል። ግን ምንም ይሁን ምንም የድሮውን ነገር የሰው የሚጎትተው ነው ሰው የሚፈልገው። አሁን ደግሞ ፋሽን ሆኗል አኮርዲዮን እንደገና እንደ አዲስ። እድሜ ለእናንተ። ስለዚህ ምን ለማለት ፈልጌ ነው፣ ብዙ ጊዜ ለሙዚቀኞችም ሆነ እንደኔ ፕሮፌሽን ላላቸው ሰዎች የምመክረው ምንድን ነው፣ የኢትዮጵያ ሙዚቃ እየተቀየረ ነው። አዎ፣ ግን አንዳንድ ጊዜ ደግሞ ወደ ሪል ወደ ሰዎች መመለሱ የበለጠ ጥሩ ነው። አንደኛ ስራ ይፈጥራል። ሙሉ ባንድ መስራቱ ስራ ይፈጥራል። የኪቦርድ ትራምፔት ከማድረግ አንድ ትራምፔት ቀጥሮ ማሰራት ለዛ ሰው ስራ ተፈጠረ ማለት ነው። ሁለተኛ ደግሞ ናቹራል የሆነ ኦርጋኒክ ናቹራል ነው። ምክንያቱም ብዙ ገለጣ ማድረግ ይቻላል፣ ግን ሰዓቱ እንዳይ እድገቱ እያደገ ነው። ብቻ በዚህ ይቀጥላል። አስታመህ ነግረኛል። በጣም ከልብ ነው የማመሰግነው። ምን ያህል ቆያለሁ አሁን ኢትዮጵያ ውስጥ? ወደ 2 ሳምንት በኋላ አሁን ቁልቢ ሄድና ከቁልቢ ሳምንት ወደ ስለት ነበረህ እንዴ መጣሁ ለቁልቢ ነው አሉኝ። እኔ ቁልቢ ገብርኤል ለኔ ስለት አስፈልገው አውሮ አደገ ያሳደገ ባለች ጊዜ እሱ
ሁለተኛ ለኢትዮጵያ ህዝብ የኔ ሙዚቃ እየሰማ ለዚህ ላደረሰኝ ህዝብ ዛሬ እንደዚህ ቁጭ ብዬ ለመጠየቅ ላበቃኝ ህዝብ ትልቅ ምስጋና አለኝ። አክብሮት አዛ ተረፈ እንግዲህ ለዚህ ሁሉ ደግሞ መቼም እግዚአብሔር አዘውት ነው ብራይን ሺንኮቪስ የሚባለው ይሁንን ካሴት ወስዶ በዓለም ላይ እንዲሰማ እንዲታወቅ ላደረገው እሱ ትልቅ ምስጋና አቀርባለሁ። እንዲሁም ለሌላው ኤጀንቴ ደግሞ መቼም ጓደኞቹ ለጮ ሀበሻ ሊኖር ይችላል ሊነግሮት ይችላሉ ክሪስቶፈር ሊንደር የሚባል በርሊን ውስጥ ያለው የኢሮፕን ጠቅላላ ሾው ለሚያዘጋጅ ልጅ ሰው ምስጋና አቀርባለሁ። በጣም ደግሞ ሁሉ በፊት ደግሞ ከዚህ በኋላ ደግሞ ዋሊያስ ባንድ ለኔ ትልቅ ባለውነት ያለው ስለዚህ የዋሊያስ ባንዶች ከኔ ጋር መስራት ነው ከነሱ ጋር መስራት ለዚህ ላበቃን ትልቅ ስም ዋሊያስ ባንድን አመሰግናለሁ። የዳህላክ ባንዶችም ጋር ወደ ሀረር ጉዞ የሚባል የነሙሉ ቀን ባንድ የነበረው ማለት ነው ከነሱ ጋር ሁሉ አንድ ወደ ሀረር ጉዞና ሌላ አንድ ደግሞ የአብዮት የአምስተኛው አብዮት ባል ጊዜ ያዘጋጀ ሙዚቃ ሰርቻለሁ እና እነሱንም እንደዚሁ አመሰግናለሁ። በአጠቃላይ ከኔ ጋር የሰሩትን ሙዚቀኞች ከእንደዚህ ደረጃ ላይ ላደረሱ ሙዚቀኞች ትልቅ ምስጋና አለኝ። ለበ አመሰግናለሁ። አሁን የሙሉ ጊዜ ሙዚቀኛ ነው ወይስ ታክሲዋንም ትነዳለህ? አሁንም እነዳለሁ። መንዳቱን ብቻ አይደለም አሁንም መኪና ውስጥ ኪቦርዱን አጠናለሁ። ዋው! ይሄ ደግሞ በጣም አስደሳች